ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ። ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ። እናምናለን አምነንም እንዘምራለን። አንድ አድርገን ጌታ ሆይ አንድ አድርገን፣ አንድ አድርገን ጌታ ሆይ አንድ አድርገን፣ ሰላምህን ፍቅርንም ለግሰን። አንድ አድርገን ጌታ ሆይ አንድ አድርገን፣ አንድ አድርገን ጌታ ሆይ አንድ አድርገን፣ ሰላምህን ፍቅርህንም ለግሰን። ቤተ ክርስቲያን ሆይ ምነው ተረበሽ? አንድነትሽ ጠፍቶ ሰላምን አጣሽ። አንደኛው ሲጠቅምሽ ሌላኛው ሲጎዳሽ፣ ብዙ ልጆች ወልደሽ የወላድ መካን ሆንሽ። አንድ አድርገን ጌታ ሆይ አንድ አድርገን፣ አንድ አድርገን ጌታ ሆይ አንድ አድርገን፣ ሰላምህን ፍቅርህንም ለግሰን። በዘርና ጎሳ ስንከፋፈል ቅጥራችን ፈረሰ በጠላታችን። መሳለቂያ ሆንን በየአደባባዩ፣ ልዩነትን አይተው ብዙዎች ተለዩ። አንድ አድርገን ጌታ ሆይ አንድ አድርገን፣ አንድ አድርገን ጌታ ሆይ አንድ አድርገን፣ ሰላምህን ፍቅርህንም ለግሰን። ላያችን የሚያምር ልስን መቃብሮች አስመስለን ያለን የሐሰት አማኞች፣ በመካከላችን ፍቅርን አስወጥተን እንደ ርብቃ ልጆች እንገፋፋለን። አንድ አድርገን ጌታ ሆይ አንድ አድርገን፣ አንድ አድርገን ጌታ ሆይ አንድ አድርገን፣ ሰላምህን ፍቅርህንም ለግሰን። ለእምነት ያልቆመው በውሸት ሲከሰን፣ አንድነት ሳይኖረን ዘመንን አስቆጠር። ያጥቅም ፈላጊው ስምን እያጠፋ ለስጋው የሚሆን ርስቱን አሰፋ። አንድ አድርገን ጌታ ሆይ አንድ አድርገን፣ አንድ አድርገን ጌታ ሆይ አንድ አድርገን፣ ሰላምህን ፍቅርህንም ለግሰን። አንድ አድርገን ጌታ ሆይ አንድ አድርገን፣
አንድ አድርገን ጌታ ሆይ አንድ አድርገን ሰላምህን ፍቅርህንም ለግሰን። አሜን አሜን። ስለ ዝማሬው የዝማሬው ባለቤት የሆነ አምላካችን ወደ እግዚአብሔር ይክበር ይመስገን። ዝማሬያችንን ጸሎት ልመናችንን ሁሉ ይቀበልልን። የተማርነውን የስመናውን በልቦናችን ይጻፍብን ያሳድርብን። አሜን። በስመ ሥላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ ሆይ አሁን በዚህ ሰዓት ፊትህ ተደፍቼ እንዲህ ምለምንህ አንድ ነገር ነው ዛሬም ጠይቅህ። እንደ ትላንትናው እንዳለፈው ጊዜያት ለንዋይ አይደለም መምጣቴ ካንተ ፊት፣ ወይም ሕይወት ግራ ሆና እጅግ ከብዳኝ ደስታዬን ነጥቃ ሐዘን ሞልታኛለች። በችግር በረሃብ ወዜ ተሟጠጠ ብርታቴን ተቀማው። ያ ጸዓዳ ፊቴን ማጣት አተቆረው። በማዲያት ተሞላ እንባ ያሸከረው የተትረፈረፈው የሞላው ማጀቴ ዘይት ሆነ ዱቄት የለኝም ከቤቴ። ሚቀመስ እንጀራ ጠፍቷል ከሌማቴ። ምቀይረው የለም የለበስኩት በቀር ማጥብበት እንኳ ጠፍቷል አንዳች ነገር። ያው ተራቁቻለሁ ድህነት አጠቃኝ። ምነው ዝም አልክ ታዲያ ምሕረትህ ነፈከኝ። ለሌላው ስትቸር ለኔ ከለከልከኝ። ይኸው የታደሉትማ 4 5 ልጅ በቤታቸው ሞልቶ ደስታቸው ያስቀናል። የሕፃናቱ ድምፅ ለመኖር ያጓጓል። ልብን ተስፋ ሰጥቶ መንፈስን ያድሳል። የኔስ ወዴት አለ የማኅፀኔ ክፋይ ዘሬን ምተካበት? ዓይኔን ባይኔ አይቼ የምደሰትበት መውጣቴ መውረዴ ምክንያቴ ምልበት እኮ ወዴት አለ ዛሬን ምተካበት? አሁን ይህን ሁሉ ልጠይቅ አይደለም ዛሬ መገኘቴ፣ ያሁን ግን ይለያል ሌላ ነው ምኞቴ። በል ስማኝ ልንገርህ አድምጠኝ አባቴ፣ ሰው ናፈቀኝ ብዬ ያነባሁትን እንባ ዛሬ ላይ ላልቅሰው፣ በጸጸት ልታጠብ ኃጢአቴን ላስታውሰው። የዘላለም ቤቴ የሰጠኸኝን ርስት ገነትን ልናፍቀው። መሪር እንባን ላውርድ ቃልህ ይመልሰኝ፣ የጴጥሮስን እንባ ለእኔም ዛሬ አድለኝ። በደልሽን እመኚ ዶሮ ጮኋል በለኝ፣ ደግሞም አንዳንድ ጊዜ የሥጋዬ አምሮት ገደለብኝ ብዬ ምጉመተመተው በነጋ በጠባ ሮሮ ማሰማው። እንዲያ ሲለኝ ደግሞ ረሳኸኝ ብዬ ማነባውን እንባ እባክህ ዛሬ ስጠኝ። ለበደሌ እንኳን ለኃጢአቴ መኖር ይብቃኝ። ይኸው ዲያቆኑ በመቅደስ ተንስኡ እያለ ደውል ይደውላል። በጸሎት እንድተጋ ወደ አንተ እንዳንጋጥጥ ቃሉን ይናገራል። ሰባኪውም ይላል ወደ ቤቱ ግቡ፣ በንስሐ ውሃ በፍቅሩ ታጠቡ፣ ሥጋውንም ብሉ፣ ክቡር ደሙን ጠጡ። ከረከሰች ዓለም ቀጠሮ ሳትይዙ ዛሬውን ውጡ። ሁሉም በየፊናው መዳንን ይሰብካል። መንግሥትህን እንድወርስ ኑ ቅረቡ ይላል። እባክህ አባቴ ሁሉም ነገር ቀርቶ ይህን አሳካልኝ። የጴጥሮስን እንባ ለእኔ ልጅህ ስጠኝ። አንተን ልፈልግህ ዓለም አድክሞኛል። የጨበጥኩት ደስታ ወና ሆኖብኛል። አለ ያልኩት ነገር የተማመንኩበት በአንድ ጊዜ ከርቶኛል። ደንዳናውን ልቤን በቃልህ ሰብረኸው፣ ከዓለም ምናምንቴ ቀራንዮን ልየው። ጎልጎታን ልመልከት ፍቅርህን ላስበው። አዎ መድኃኒቴ በሕይወት ዘመኔ ያለቀስኩት ለቅሶ ለንስሐ ላንባው ይምጣ ተመልሶ። ከዓለም ምናምንቴ ቀራንዮን ልየው። ጎልጎታ ልመልከት ፍቅርህን ላስታውሰው። አዎ መድኃኒቴ በሕይወት ዘመኔ ያለቀስኩት ለቅሶ ለንስሐ ላንባው ይምጣ ተመልሶ። ወስብሐት አሜን። ለእግዚአብሔር ወወላዲተ ድንግል በስመ ወመስቀሉ አብ ክቡር። ይቆያል። ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጆችሽ ታረዱ ይላል የግጥሙ ርዕስ። ልጆችሽ ታረዱ
ተዋሕዶ እናቴ ልጆችሽ ታረዱ፣ ማህተብ ያሰሩ አንቺን የወደዱ፣ አንደኛው በመጋዝ ሌላኛው በጩቤ ብለው ተሰውልሽ ተዋሕዶ ክብሬ። ይብላኝ ላንተ ገዳይ ምሳር ላሳረፍከው ወንድምህ አንገት ላይ፣ ክብሪት ለለኮስከው በቤተ መቅደስ ላይ፣ እጅግ አሳዘንከኝ ፍጻሜህ እንዴት ነው? ወንድሙን የጠላ እናቱን የካደ መድረሻው ወዴት ነው? ምነው ተጎሳቆልሽ? ምነው ተንገላታሽ? መብትሽ ተረግጦ ልጆችሽም ሞተው ምነው ጥቁር ለበሽ? ተዋሕዶ ማማ ለዚህ የሚዳርግ ምን ነበር ጥፋትሽ? ቅርስ ቀለማትን ሆሄያትን ቀርጸሽ ጥበብን ከእውቀት ለትውልድ ያስረከብሽ፣ ይህ ነበረ ከቶ ላንቺ የሚገባሽ? አይዞሽ እናቴ ጡትሽን የጠባ ዙሮ ቢቆርጥሽም፣ በመስቀል ላይ ሞቶ ሕይወቱን የሰጠሽ አምላክ አይረሳሽም። ምንም ብትንገላች ብትጎሳቆይም እማ ተዋሕዶ ጠረንሽ ጣፋጭ ነው፣ መቼም አይቀየር ሕያው ነው መልክሽም። እንደው መስሎህ እንጂ መቼ ሰላም አለህ? የሞተው አቤል ነው አንተ እኮ ቃየል ነህ። የሟቹ ወንድምህ ደሙ ይከስሃል፣ ማንም በሌለበት ኮሽ ባለ ቁጥር ገዳይ ይመስልሃል። ሟችማ በክብሩ ወደ አምላኩ ሂዷል፣ ወደ አባቱ ሂዷል። ይብላኝ ለገዳዮች ለእናንተ ይከብዳል። አባ እማ የሚሉ ጨቅላ ሕፃናትን የእድሜ ባለጠጋ እናትና አባትን፣ እህት ስትለምንህ ወንድም ሲማጸንህ ምኑን ብትጠጣው ነው የጨከነው ልብህ? ሁለት ስትገድል አራት ይወለዳል። ተዋሕዶ እንዲህ ናት፣ ስሩን ስትመታው ቅርንጫፉ ያድጋል። ለነ ዮዲት ጉዲት ለነ ግራኝ አህመድ መች ተሳካላቸው? አየህ ተዋሕዶ አለች አልፈዋል እሳቸው። አልሰማህም ታሪክ ምንም አላነበብክ? ወይስ እንግዳ ነህ ምኑንም አላወክ? እስኪኔ ልንገርህ ትንሽ ከሰማሁት፣ ሲገሏት የምትኖር ሞት ነው የእሷ ሕይወት። ጥንተ መሰረቷ በሰማዕታት ደም በቅዱሳን አጽም፣ ትናንት የነበረው ዛሬም የሚታየው ነገም ቢቀጥልም፣ አልፋና ኦሜጋ ኤልሻዳይ ክርስቶስ በደሙ ያቆማት ተዋሕዶ አጠፋም። በእሳት ብትቃጠል በምሳር ብትመቷት፣ ታሪኩን ለማጥፋት ነዋይዋን ብትዘርፋት፣ እሷ ግን ልቦና እንድትገዛ ጠዋትና ማታ ስላንተ ለማኝ ናት። ታዲያ አንተ ከንቱ ለምን ትለፋለህ? ከፈጠረህ ጌታ ለምን ትጣላለህ? ና ቶሎ በጊዜ ቀኑ ሳይመሽብህ፣ አንተም ላትኖርበት ልትሄድ በተራህ፣ መቃብርም ሞልቶ አንተ ቅር ላይልህ፣ ሰላምና ጤና እርካታ ላይኖርህ፣ ከእንግዲህ ይብቃ ይበል በደም መታጠብህ። ልቦና ግዛና እማ ተዋሕዶን ይቅርታ ጠይቃት፣ ከአበው የወረስካት ወርቅ ሽልማት እርስት ጉልትህ ናት። እማ ተዋሕዶ የድሆች መጠጊያ ምስካየ ሕዙናን፣ አንቺን ለሚነኩ ልቦና ይስጥልን፣ አንቺን ለሚነኩ ልቦና ይስጥልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል። ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ። ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔር